እመተ ፈናን እመተ ቀሽቲ ድሬዳዋ የወክሽርሽር ከሐረር እስከ ሸገር አፈንዲ ሙጠቂ 2006 ላይ ካሳተመው መጽሐፍ ላይ አቀርብላችኋለሁ። ሰብስክራይብ ላይክ እና ሼር ማድረጋችሁን አትርሱ። እመተ ፈናን እመተ ቀሽቲ ድሬዳዋ ፈናንና ቀሽቲ ከተማ በደርግ ዘመን ነበራሉ። ሰፊው የድሬዳዋ ህዝብ ከማዕከል የመጣ የደርግ አባል የሚያደርገውን ንግግር ለማዳመጥ በከተማዋ የመሰብሰቢያ አዳራሽ ተሰብስቧል። የስብሰባው ሰዓት ደርሶ የደርግ አባሉ ንግግር ወደሚያደርግበት መድረክ ወጣ። ንግግሩን ከመጀመሩ በፊት ግን አማርኛ መስማት የማይችሉ በርካታ ሰዎች በአዳራሽ ውስጥ ሊኖሩ እንደሚችሉ ገመተ። ስለሆነም ከፊት ለፊት ከተቀመጡት ወጣቶች መካከል አንዱን ጠርቶ ከአማርኛ ወደ ኦሮምኛ መተርጎም ይችል እንደሆን ጠየቀው። ወጣቱም አሳምሬ ነው በማለት መለሰ። የድርግ አባሉም በወጣቱ መልስ ተደስቶ ወደ መነጋገሪያው ቀረበ። የድርግ አባሉ ንግግሩን ለመጀመር ያህል የተወደድከውና የተከበርከው የድሬዳዋ ህዝብ ሲል ወጣቱን ቀበል አድርጎ ያ ኡመተ ፈና ያ ኡመተ ቀሽቲ ድሬዳዋ በማለት ወደ ኦሮምኛ ተረጎመ። ይህንን የሰማው የድሬዳዋ ህዝብ አዳራሹን በሳቅና በፉጨላ አናወጠ። ይህ ነገር በትክክል ደርሶ ሊሆን ይችላል፣ ፈጠራም ሊሆን ይችላል። እውነተኛ ነገር ከሆነ ግን እኔን መሰል ሰዎችን በሳቅ እንደሚያንፈራፍር እርግጠኛ ነኝ። ደግሞ ብዙዎች ሲስቁ አጋጥሞኛል። ነገር ግን ቀልድ የሚመስለውን የልጅም ትርጉማን በጥልቀት ያስተዋለ ሰው የድሬዳዋን ህዝብ በትክክል የሚገልጽ አባባል ሆኖ ያገኘዋል። እንዴት ብሎ ለሚጠይቀኝ አንባቢ ነገሩን እንደሚከተለው አብራራዋለሁ። ኡመተ በኦሮምኛ ህዝብ ማለት ነው። ፈናን ደግሞ በአረብኛ አርቲስት ወይም ከያኒ ማለት ነው። በድሬዳዋና በሌሎችም የምስራቅ ኢትዮጵያ ከተሞች ግን ፈናን ከመደበኛው ትርጉሙ ሰፋ ያሉ ፍቺዎች አሉት። ለምሳሌ አለባበሱ የሚያምርበት ሰው ፈናን ማለት ይቻላል። አዳዲስ ፋሽን የሚከተሉ ዘናጭ ሰዎችንም ፈናን ብሎ መጥራት ይቻላል። በተለምዶ ቴክሳስ እንደምንለው ማለት ነው። ነገር ግን ዘናጭ ወይም ቴክሳስ መሆን ብቻውን ፈናን አያሰኝም። ወግና ጨዋታ አዋቂነት ሲጨመርበት ነው ፈናን የሚያስብለው። ንግግሩ የሚጣፍጥለት፣ ሌሎች ሊቀርቡት የሚጓጉለት፣ እንዲሁም ከሌሎች ጋር ለመላመድ ጊዜ የማይወስድበት ሰው ፈናን ነው። እንዲህ ሰፋ አድርገን ካየነው የድሬዳዋ ህዝብ በእውነት ፈናን ነው። ቀሽቲ የድሬዳዋ ልጆች የፈጠራ ውጤት ነው። በየትኛውም ቋንቋ ውስጥ እንዲህ የሚል ቃል አይገኝም። ትክክለኛ ፍቺውንም የሚያውቁት ቃሉን ፈጥረው የሚጠቀሙበት የድሬ ልጆች ናቸው። በምስራቅ ኢትዮጵያ ከተሞች በሚታወቅበት አገባብ ግን ቀሽቲ በመጠኑም ከፈናን ጋር ይመሳሰልና በአገልግሎቱ በጣም ይሰፋል። ለምሳሌ ፍጥነትና ቅልጥፍና ለመግለጽ ቀሽት ነው ማለት ይቻላል። አንጀት አርስ የሆነ አገልግሎት የሚሰጥ ካፍቴሪያ፣ በፈለጉበት ጊዜ ከች የሚል አውቶቡስ፣ በፈገግታ ደንበኞችን የሚያስተናግድ የባንክ ኦፊሰር ወዘተ ቀሽት ሊባሉ ይችላሉ። እንዲሁም አስደሳች የሆነ የመኪና ሞዴል፣ አዳዲስ የመቶ ብሮች ኖቶች፣ ግርማ ሞገስ ያለው ቪላ ቤት ሁሉም ቀሽት ናቸው። ታዲያ እንዲህ በስፋት ከዘረዘርኳቸው ትርጓሜዎች አንጻር የድሬዳዋ ህዝብን ፈናን እና ቀሽት ለማለት አይቻልም? እንዴታ! የድሬ ህዝብ በጨዋታ አዋቂነቱ ከአዳዲስ አሰራሮችና የቴክኖሎጂ ትሩፋቶች ጋር በፍጥነት ለመላመድ ባለው ክህሎት፣ በንቃተ ሊናውና በፈጠራ ችሎታው ፈናን እና ቀሽት ነው። ጨዋታ የማይሰለች ለእንግዳ ለአክብሮት የሚሰጥ ድሃና ሀብታሙን በእኩሌታ የሚያይ ህዝብ ነው የድሬ ህዝብ። ስለዚህ ፈናን እና ቀሽት የሚለው የወጣቱ አባባል በትክክል ይገልጸዋል። ነገር ግን ከሁሉም በላይ ፈናን እና ቀሽት መባል ያለባት ድሬዳዋ ራሷ ናት። አሁን ድሬዳዋ እንደ ሀረርና እንደ ጎንደር ለሚጠገብ አይደለችም።
ነገር ግን በ110 አመታት ጉዟ ካንድ ከተማ የሚጠበቀው ሁሉ አብርክታለች። የንግድ የኢንዱስትሪ የትራንስፖርትና የቴክኖሎጂ ማዕከል በመሆን መላውን የምስራቅ ኢትዮጵያ ህዝቦች አገልግላለች። ለኪኒ የጥበብ እድገትና ለመንፈሳዊ ተሐድሶ ያበረከተው አስተዋጽኦማ አይን ነገር። አዲስ ፈጠራው ደምስራቅ ኢትዮጵያ ሲደርስ ከማንም በፊት በረከቱ የሚቀንሱት የድሬዳዋ ልጆች ናቸው። ነምሺ ሰዋ ሰዋ ባንደኛ ደረጃ በዘፈን እየተደጋገመች የምትወሰው የሀገራችን ከተማ ማናት? አዲስ አበባ፣ ደሴ፣ መቀሌ፣ ጎንደር ወይስ ሰዋሳ? አዲስ አበባ እንደምትሆን ይታያል። እኔ ግን ድሬዳዋ ልትሆን ትችላለች ባይኔ። እንዲህ የምለው ለምን መሰላችሁ? ድሬዳዋ በአማርኛ ዘፈኖች ከምትዘከረው በላይ በኦሮምኛ ዘፈኖችም ውስጥ እየተደጋገመች የምትወሳ በመሆኑ ነው። ዝርዝራቸውን ላቅርብ እንዴ? አይ ጊዜም ሆነ ገጽ አይበቃኝም። ደግሞ ሁሉንም ማስታወስ እንዴት ይቻላል? ለምሳሌ ያህል ግን አንዳንዶቹ ላነሳሳ እና ላለፍ። ከዲር ሰኢድ ከታዋቂ የኦሮምኛ ዘፋኞች አንዱ ነው። ለድሬዳዋ ቆንጆ እንዲህ ብሎላታል። ሁሌ እንተላ ሸጌ ድሬዳዋ ቱርባን ዱፍቴ ሀማ ወል አርገርኑ ሲልኪን ሲፍዳዋ ሲኒን ሀሰዋ። በአማርኛ ስንፈተው እንደዚህ ሊሆን ይችላል። አንቺ ውቤት የድሬዳዋ ልጅ ሆይ በቀጣዩ ሳምንት እስክንገናኝ ስልክ ደውዬ ላናግርሽ ሆይ እንደማለት ነው። ከዲር ሰኢድ የድሬዳዋ ቆንጆ እንዲህ አላት። ራቅ ካለ ቦታ ሆኖ ይመስለኛል። መቼም እዚያው ድሬዳዋ ሆኖ በስልክ ላናግርሽ የሚላት አይመስለኝም። ሀሎ ዳዌ ደግሞ የድሬው ሸበላ ጠፋባት። እናም እንዲህ እያለች ፍለጋ ተነሳች። ሚላ ፈርዳን ሲበርባዳ ድሬዳዋ ኬሳ መናኬ ሂንቤኩ ኤኙማቱ ናጌሳ። ሲተረጎም እንዲህ ሊሆን ይችላል። ድሬዳዋ ውስጥ ፈልግሃለሁ በፈረስ በእግር ቤትህን አላውቀውም ሰው ካልመራኝ በቀር። ሀሎ ሀሎ ዳዌ ፍቅረኛዋን ለመፈለግ የተነሳችው ከዚያው ከድሬዳዋ ነው። ምክንያቱም ደግሞ ፍቅረኛዋ እዚያው እያለ አድራሻውን ሳያስታውቃት የተሰወረባት በመሆኑ ነው። ስለሆነም በዚህ ግጥም አዝማችነት በድሬዳዋ ታዋቂ ሰፈሮች ሁሉ እየዞረች ታስሰዋለች። ሌሎችም በርካታ የኦሮምኛ ዘፈኖች በዋቢነት ማቅረብ ይቻላል። የአማርኛ ዘፈኖችን ብዛትማ ቴፕ ይቁጠራቸው። ቁጥራቸውን ማወቅ እስኪቸግር ድረስ ስለ ድሬ ብዙ ተዚሟል። አንዳንድ ዘፋኞች ድምፃቸውን የሚመሹት ስለ ድሬዳዋ በመዝፈን ነው ተብሎ እስኪቀለ ድረስ። በእርግጥም የዘፋኝ መውደድ ያላት ከተማ ናት ድሬ። ከሁሉም ዘፈኖች በጣም የሚገርሙኝ ግን ነምሺ ሰዋ ሰዋ በሚል ሀረግ የሚጀምሩት ናቸው። በዚህ ሀረግ ከሚጀምሩ ዘፈኖች አንድ ሁለቱን ላስታውሳችሁ እንዴ? እሺ እንገዱኝ። የቆየ ዘፈን ነው። የዘፋኙ ስም አፈወርቅ አበራ ነው። አቶ አፈወርቅ መምህር ነው። በአሁኑ ጊዜ የሐዋሳ ከተማ ነዋሪ እንደሆነ ተነግሮኛል። ይህ ዘፈን በአንድ ወቅት በጣም ዝነኛ ሆኖ ነበረ። በተለይም በልጅነቴ በቤታችን ሬዲዮ ሲከፈት ዘፋኙ በክራር ታጅቡ ሲጫወተው የትላንት ያህል ይታወስኛል። የዘፈኑ አዝማች እንዲህ የሚል ነው። ነምሺ ሰዋ ነምሺ ሰዋ ሰዋ ሀረርጌ ድሬዳዋ እሷ ሀረርጌ እኔ ያለሁት ግንሸዋ ገደለኝ ትዝታዋ። ከኦሮምኛ ደግሞ አንዱን እንመርቅበት። ምርጬ የቀመር የሱፍ ነምሺ ሰዋ ነው። ሀሰው ኒኬ ኒሚአዋ ጄቺ ከንኬ አካሃለዋ ነምሺ ሰዋ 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 ያ በሬዱ ድሬዳዋ። ቢተረጎም እንዲህ ሊሆን ይችላል። ጨዋታሽ ጣፋጭ ነው፣ ንግግርሽ እንደ ሀለዋ ነው። ነምሺ ሰዋ ሰዋ አንቺ ጉብሏ የድሬዳዋ። ታዲያ እነዚህን መሰል ዘፈኖች ለምን የሚያስገርሙኝ ይመስላችኋል? ሁሉም ስለ ድሬዳዋ የሚያወሱ በመሆናቸው ነው። ነምሺ ሰዋ ብሎ ስለሌላ ከተማ የዘፈነ አርቲስት እስካሁን ድረስ አልታይም። ድሬ ብቻ ናት እንዲህ እየተባለች የምትሞገሰው።
አራዳ ተብሎ ለአዲስ አበባ ብቻ እንደሚዘፈነው ማለት ነው። ነምሺ ሰዋ ሰዋ ያረብኛ ሀረግ ነው። በአረብኛ እንዲህ ሲባል አንድ ለአንድ ሆነን እንሂድ ወይንም አቻ ለአቻ ሆነን እንጓዝ ማለት ነው። ይህ አባባል አረብኛ በድሬዳዋ የንግድ ቋንቋ በነበረበት ዘመን የተፈጠረ ነው። አባባሉን ሕያው በማድረግ ረገድ ከፍተኛ ሚና የነበራቸው ደግሞ ሁለት ነገሮች ናቸው፣ ከዚራ እና ሀላዋ። እነርሱ እነማን ናቸው? ወደፊት እንመጣባቸዋለን። ቀደም ብዬ እንዳጫወትኳችሁ ድሬዳዋን ጥሎባት በየዘመኑ በአርቲስት አንደበት ጥልቅ ትላለች። ብዙ ድምፃውያን በፍቅሯ ወድቀው እየደጋገሙ ሲያዜሙላት እናውቃታለን። በብዕር ስትዳሰስ ምን ትመስል ይሆን? አብሽር ድሬ አታሳፍረንም። ያየነውና የሰማነው ነው የሚጫወተው። አቦ እስኪ በምናብ ፈረስ ከኔ ጋር ወደ ምስራቋ ፈርጥ ለአጭር ደቂቃ ብር እንበል። ከሰፈሮቿ፣ ከታሪኳ፣ ከንግዷ፣ ከጥበቧ፣ ከበረከቶቿ የተቻለን ያህል እንቋደሳለን። አሁን የድሬን ጥንስስ እናያለን። ድሬዳዋ እንዴት ነበር የተጸነሰችው? የድሬ አዛውንቶች በቂ መልስ አላቸው። ወደ ሌላ ወጎች ከማለፋችን በፊት በዚህ ጉዳይ ላይ ትንሽ ቆይታ ማድረግ የጨዋ ደንብ ይመስለኛል። በጥንት ዘመን አሁን ድሬዳዋ ባለችበት አካባቢ ሁለት አርብቶ አደር ማህበረሰቦች ይኖሩ እንደነበር የከተማዋ ሽማግሌዎች ያወሳሉ። እነርሱም የኖሌ ኦሮሞ እና የጉርጉራ ሶማሌ ናቸው። ታዲያ የኖሌ ኦሮሞ በሚኖርበት ክልል የአካባቢው ሰው ለመጠጥ ውሃ የሚሻባበት ምንጭ ነበር። ምንጩ በኦሮምኛ ዳዋ የሚል መጠሪያ የነበረ ሲሆን ምንጩ ያለበት ቦታ ለማለት አካባቢውን ድሬዳዋ ተብሎ እንደተሰየመ ሽማግሌዎች ጨምሮ ያስረዳሉ። ከጅቡቲ እስከ አዲስ አበባ የተዘረጋው የባቡር ሀዲድ ስራው ሲታቀድ በመጀመሪያ ምዕራፍ እስከ ሀረር ደርሶ እንዲቆምና በሁለተኛው ምዕራፍ ከሀረር ተነስቶ አዲስ አበባ እንዲደርስ ነበር የተፈለገው። ነገር ግን መስመሩን ሀረር ባለችበት ከፍተኛ ስፍራ ላይ ለማሳለፍ እንደማይቻል የተገነዘቡት የፈረንሳይ መሐንዲሶች ሀዲዱን ከሀረር በሚጎራበት ቆላማ ሜዳ ውስጥ ለመዘርጋት ወሰኑ። የሀዲዱ የመጀመሪያው ምዕራፍ በ1895 ዓ.ም ተሰርቶ ሲጠናቀቅ ዳዋ የተሰኘው ምንጭ ያለበት ቦታ መዳረሻ በማድረግ የባቡር ኩባንያው ዋነኛ ጣቢያ ተገነባ። እርሱንም ተከትሎ በአካባቢው ላይ የቆርቆሮ ቤቶች ተቀለሱ። በጥቂት ዓመታት ውስጥ በአካባቢው ሞቅ ያለ የገበያ አጀብ በመታየቱ የምስራቅ ኢትዮጵያ ዋነኛ የንግድ ማዕከል የነበረችው ጥንታዊቷን የሀረር ከተማ የምትቀናቀን ሌላ ከተማ በአካባቢው ተወለደች። በወቅቱ በራስ መኮንን እግር ተተክተው የሀረርጌ ገዥ የሆኑት ደጃዝማች ይልማ መኮንን ማለትም የተፈሪ መኮንን ታላቅ ወንድም ለአዲሷ ከተማ አዲስ ሀረር የሚል ስያሜ ቢሰጡም ሕዝቡ ጥንት አካባቢውን የሚጠራበትን ድሬዳዋ የሚለውን ስም ለከተማ አጸደቀላት። ድሬዳዋ የተወለደችው ከላይ በገለጽኩት ሁኔታ ነው። ታዲያ ጥንት ዳዋ እየተባለ ሲጠራ የነበረው ምንጭ የሚገኝበትን ትክክለኛ ስፍራ በአሁኑ ዘመን በሚታወቅበት ስሙ መመልከት አይቻልም። በዛ ላይ ድሬዳዋ የስፍራው መጠሪያ ብቻ ሳይሆን ከሀረር በስተሰሜን ያለው አውራጃ በወል የሚጠራበት ስም መሆኑ ስለሚነገር ጥንታዊ ምንጭ የነበረበትን ስፍራ ማፈላለጉ ለጊዜው እንተው ይመርጣል። አሁን ደግሞ ድሬና ሰፈሮቿን እንቃኛለን። ከዚራ ነው ቤቴ። የድሬዳዋን ጓዳ መበርበሩን የምንጀምረው ከከዚራ ነው። የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራው። የሀረር ልጅ ነች አዋሽ ማዶ፣ ልቤ ወረረ እሷን ወዶ። ማህሙድ አህመድ ነበር እንዲህ ያለው። የወደዳት ልጅ በጣም ውብ ከሆነ ነው የድሬዳዋ ሰፈር እንደተገኘች ሊገልጽ መሰለኝ እንዲህ በማለት የዘፈነው። እርግጥ የድሬ ሰፈሮች በሙሉ ውብ ናቸው። የከዚራ ውበት ግን እጅግ የተለየ ነው።
ድሬዎች ራሳቸው የውበታቸውን ቅያሴ የሚገልጹት የከዚራ ልጅ ነኝ በማለት ነው። አዎ ከዚራ የድሬዳዋ ውበት ነው። ከዚራ የድሬዳዋ አይን ነው። ከዚራ የድሬዳዋ ህይወት ነው። አንድ ሰው በተሟላ ሁኔታ ድሬዳዋን መጎብኘቱ የሚታወቅለት ስለ ከዚራ ሰፋ ያለ መግለጫ መስጠት የቻለ እንደሆነ ድሬዳዋን በሚዘክሩ ትረካዎችም ሆነ የከተማዋን ትሩፋቶች በሚያስቀኙ ዘጋቢ ፊልሞች ውስጥ ጎላ ብሎ የሚታየው ከዚራ ነው። ከዚራ ግርማ ሞገስ ያለው ሰፈር ነው። የግርማ ሞገሱ አክሊሎች ደግሞ በሰፋፊ ጎዳናዎቹ ዳርና ዳር የተሰደሩት ጥላዎች ናቸው። አርቲስት ሃይማኖት ግርማ በ1996 በለቀቀችው የሙዚቃ አልበም ድሬዳዋ ነው ቤቴ ማለቱን ትታ ከዚራ ነው ቤቴ በማለት ያቀነቀነችው የከዚራን ልቦና ስነ ልቦና ሰቅዞ የሚያስችሎታ በሚገባ ስለምታውቀው ነው። አርቲስት ማይ ደበበም ከአመል ማላባተ ጋር በዘፈነው ምርጥ ዜማ እንዲህ ማለቱ አይዘነጋም። ገሰገሰ ልቤ ደረሰልሽ ከዚራው ጥላው ስር ተነጥፎልሽ። እውነት ነው። ድሬዳዋ ዘወትር ተናፋቂ ከተማ እንድትሆን ካደረጓት የተፈጥሮ አድባሮቿ መካከል ዋነኞቹ የከዚራ ጥላዎች ናቸው። በከዚራ ጎዳናዎች ዳርቻ የተሰደዱ ጥላዎች ባይኖሩ ኖሮ ድሬ እንዲህ ስመ ገናና ሆና የምትዘልቅ አይመስለኝም። እነዚህ ጥላዎች የጂኦሜትሪ ጥበብ በጠገበ አትክልተኛ ተኮትኩተው ያደጉ ይመስል ከመንገዱ ወዲያና ወዲህ ትይዩ ሲሜትሪክ ሆነው ቀጥ ብለው ቆሟል። በውቡ ከተማ ስለ ውበት ይዘምራሉ። የከዚራ ጥላዎች ውበት ብቻ አይደሉም፣ ህይወትም ናቸው እንጂ። የቆላ ፀሐይ ከአናቷ በሚያነዳት ከተማ ላይ እስትንፋስ የሚዘሩ እነርሱ ናቸው። በተናፋቂዋ ከተማ ላይ ቆመው ህይወትን ይዘምራሉ። የምንጊዜም ተወዳጅ ገጣሚያችን የሆነው ሎሬት ጸጋዬ ገብረ መድኅን እነዚህን ጥላዎች በአንክሮት ካዩቸው በኋላ እንዲህ ተቀኝቷል። ድሬዳዋ ውስጠ ደማቅ ሽፍንፍን እንደ አድባር ጨርቅ ብልጭልጭ እንደ ሩቅ ምስራቅ የአውራ ጎዳናሽ ዛፍ ጥላ ጋርዶሽ ከንዳድሽ ብራቅ። ጸጋዬ ገብረ መድኅን እሳቱ የአበባ ከሚለው መጽሐፉ ላይ የተወሰደ ነው። ገጽ 192 ላይ የሚገኘው በእርግጥ ሎሬት ጸጋዬ እንዳሉት የበረሃ ንዳድ ብራቅ ነው። ይፋጃል፣ ያቃጥላል፣ ያከስላል፣ ይቆርጣል። የከዚራ ጥላዎች በድሬዳዋ በመኖራቸው ግን እነዚህን አደጋዎች ሁሉ ተወግደዋል። በጥላዎቹ ምክንያት ድሬዳዋ ለዜጎቿ ለጎብኚዎቿ ምቹ ለመሆን በቅታለች። ባለጋሪ ው በሚለው ዝነኛ ዘፈኑ የምናውቁ አርቲስት አበራ ሙላት ይህንን ውቁ ሀቅ እንዲገልጹታል። ባለጋሪው ባለጋሪው ቶሎ ቶሎ ንዳው፣ ቀጠሮ ነበረኝ ከፍቅርዬ ጋራ፣ ማን ያዘግያት የኔም ባላ ጋራ። ወደ እኔ ስትመጣ የዘወትር መንገዷ አይደለም በሌላ በጋሪ ነው ልምዷ። ጋሼ ባለጋሪ ቶሎ ቶሎ ብረር፣ ፀሐይ እንዳይመታት በከዚራው ጥላው ስር። እንዲህ ተብሎ የተዘፈኑ በ1970ዎቹ መጀመሪያ ላይ ነው። በጣት የሚቆጠሩ ታክሲዎች በአስፋልቱ ላይ ውር ውር በሚሉበት በዚያ ዘመን ጋሪ የልብ አድርሶ ሆኖ አገልግሏል። የቆላው ንዳድ በሚፋጅበት ወቅት ተሳፋሪዎቹ በከዚራ ጥላዎች የቀዘቀዘውን አየር እንዲስቡ በማለት ባለጋሪው በዚያ ማቋረጡ የዘመኑ ወግ ነበር። ጋሪ የከዚራ ጎዳናዎች ላይ እንዳይዘዋወር በተከለከለበት በአሁኑ ወቅት ደግሞ ታክሲዎች ስፍራውን ተቆጣጥረውታል። በኢትዮጵያ ውስጥ ከተሞቻችንን ጽዱና አረንጓዴ እናደርግ የሚል መፈክር መነዛት የተጀመሩ አርቲስት ስለሺ ደምሴ ወይ ጋሻ አበራ ሞላ በ1993 ዓ.ም የከተማ ጽዳት አብዮት ከለኮሰ ወዲህ ነው። የከዚራ ጥላዎች ግን ከጥንትም ጀምሮ የድሬዳዋ የአይን ማረፊያዎች ነበሩ። ለዚህም ነው ከ1950ዎቹ ጀምሮ አርቲስቶቻችን ለከዚራ ሲዘፍኑ የነበረው። ለዚህ ነው ሎሬት ጸጋዬ ገብረ መድኅን በ1965 ብዕሩን ከአፉቱ መዙ ቅን የተቀኘለት። ከዚራ ለድሬዳዋ ውበትና ህይወትን ከማጎናጸፍም አልፎ በሺዎች የሚዘገብር ራሱን የቻለ ትውፊት ትራዲሽን እንዲፈጠር ምክንያት ሆኗል። ለዚህም ሁለት አብነቶችን ብታልቅ ስላችሁ
አብዛኛው አዲስ አበባ ነዋሪ ለሰርግና ለጫግሯ ሽርሽር የሚመርጦ የሱደሪና ላንጋኖ መዝናኞች ነው። የምስራቅ ኢትዮጵያ ነዋሪዎች ለሽርሽር የሚመርጡት ደግሞ ሁለት ቦታዎች ነው። ከነርሱም አንደኛው የሐረማያ ሐይቅ ነው። ይሁንና የሐረማያ ሐይቅ በአሁኑ ወቅት የለም እና አሊ ሸቦ፣ ማህዲ፣ ጃፓን፣ የህያ ደም፣ ሀሎዳዊ እና ሌሎች አርቲስቶች ልብ በሚያማልል ዜማና ግጥም እንዲያ ያቀነቀኑለት ያውብ ውሃ ምን እንደነካው ሳይታወቅ ታሪክ ሆኖ ከምድረ ገጽ ጠፍቷል። ሁለተኛውና በአሁኑ ዘመን በአካባቢው የቀረው ታላቅ የሽርሽር ስፍራ ከዚራ ነው። በተለይ ሰርግ ደግሶ ከሚዜዎቹና ከአጃቢዎቹ ጋር በከዚራ ጥላዎች ስር የተንፈላሰሰ ሙሽላ እገሌ እኮ በይህን ያህል መኪናና በከዚራ ጥላ ስር ተንሸራሸረ ይባላታል። በአንድ ወቅት ነጂብ አብደላ አሊ የሚባል የበዴሳ ተወላጅ በ16 መኪናዎች በከዚራ ጎዳናዎች ላይ በመንሸራሸሩ እንደ ሪከርድ ሲወራለት ትዝ ይለኛል። ነጂብ አሁን ሞቷል፣ አላህ ይማረው። በሌላ በኩል ፀሐይ በምስራቅ አፍሪካና በአረብ ሀገራት ጠንከር ስትል ከጅቡቲ፣ ከሶማሊላንድ ሀርጌሳ እና ከየመን ለሚመጡ ጊዜያዊ ተፈናቃዮች የመሸሻ ቦታዎች የከዚራ ጥላዎች ናቸው። በቀድሞ ጊዜያት የጎረቤት ሀገር መሪዎች ጅቡቲ፣ የመን ወዘተ ድሬዳዋን እየደጋገሙ የሚዘይሩበት አንዱ ምክንያት በከዚራ ጥላዎች የቀዘቀዘ ድሬን አየር ሱስ ስለሚያስይዛቸው ይመስለኛል። ታዲያ ከዚራ ምን ማለት ነው? በዚህ ዙሪያ አንድ ወጥ ምላሽ አላገኘሁም። አንዳንዶች ትክክለኛው አጠራር ገዚራ እንጂ ከዚራ አይደለም ይሉናል። ፍቺውንም ገዚራ በሚለው አቅጣጫ እንድንፈልገው ያመላክቱናል። እነዚህ ወገኖች እንደሚሉት ገዚራ በአረብኛ ደሴት ማለት ነው። ይህም ሰፈሩ ከከተማ ዋነኛ ክፍል እንደ ደሴት ተለይቶ የተቀመጠ በመሆኑ የወጣለት ስያሜ ነው። ይሁን እንጂ የእነዚያ ወገኖች ገለጻ ትክክል ነው አይሰማኝም። ለዚህም ሁለት ምክንያቶች አሉ። ገዚራ የሚባል ሰፈር በአንዳንድ የአረብ ከተሞች ውስጥ መኖሩ እርግጥ ነው። አረቦች በዚህ ስያሜ የሚጠሩት ግን ማንኛውም ሰፈር ሳይሆን ከተሞቹን እያጋመሱ የሚያልፉ ወንዞች መሀል ባሉ ደሴቶች ላይ የተቆረቆሩ ሰፈሮች ናቸው። እንደ ምሳሌ በካይሮ ያለው ገዚራ መጥቀስ ይቻላል። ታዲያ ድሬዳዋ ደሴት ሳይኖራት ገዚራ የተሰኘ ሰፈር አላት ብሎ መናገር ይቻላል? እንዲህ ብሎ ለመደምደም በጣም ይከብዳል። ይህንን አባባል በሙሉ ልቤ እንዳልቀበል ያደረገ ሌላኛው ምክንያት ደግሞ ይኸውላችሁ፣ በድሬዳዋ ይኖሩ ከነበሩት አረቦች መካከል ከ190 እጅ የሚሆኑት የመኒዎች ነበሩ። ስለዚህ ለሰፈሩ ስያሜውን የሰጡት እነርሱ መሆናቸው አይካድም። እነዚህ የመኒዎች ሰፈሩ እንደ ደሴት የተመለከቱት ቢሆን ኖሮ ጀዚራ ነው ብሎ የሚጠሩት እንጂ ገዚራ በማለት አይደለም። ገዚራ የሚለው አነጋገር በግብፅ ዘዬ እንጂ በሌሎች የአረብኛ ዘዬዎች ውስጥ አይታወቅም። ግብፃውያን ጀን እንደገ ነው የሚያነቡት። ለምሳሌ እኛ ጀማል አብዱልናስር የምንለውን ታዋቂ መሪያቸውን እነርሱ ገማል አብዱልናስር እያሉ ነው የሚጠሩት። ስለዚህ ትክክለኛ አጠራር ገዚራ ነው የሚለው አገላለጽ አልተዋጠልኝም። ከዚህ የተለዩት ወገኖች ደግሞ ትክክለኛው ስያሜ ቀሲራ ነው ይላሉ። ይህም በሰፈሩ የተገነቡትን ውብ ቤቶች ለማመልከት የተሰጠ ስም ነው በማለት ያስረዳሉ። በእርግጥም ለአቀባላይ የግንባታ ጥበብ የተገነባ ቤትን በአረብኛ ቀስር ብሎ መጥራት ይቻላል። በርካታ ቤቶችንም ቀሲራ ማለት ይቻላል። ታዲያ ይህንን መገጣጠም ብቻ አይተን ከዚራ ከአረብኛው ቀሲራ ነው የተገኘው ለማለት ይቻላል ሊሆን ይችላል። ከመደምደሚያ ላይ ለመድረስ ግን ሰፋ ያለ ጥናት ማድረግ ይጠይቃል። የተወሰኑ ሰዎች ደግሞ ከዚራ የተገኘው ከዲራ ከሚለው የአረብኛ ቃል ነው ይላሉ። ይህም ሰፈሩን ያሳመሩትን ጥላዎች የሚያመለክት መጠሪያ እንደሆንም ይገልጻሉ። ከዲራ በአረብኛ አረንጓዴ የሆነ ወይም አረንጓዴ መልክ ያለው ማለት ነው። ይህንን እይታ ከቋንቋ አገባብ አንጻር መቀበል ይቻላል። የከዚራን ታሪካዊ ዳና ስናይ ግን አንድ ሊታለፍ የማይችል አጥር አለ። ከዚራ የመሰረቱት የኢጣሊያ ወራሪዎች መሆናቸው ከብዙ ምንጮች የተረጋገጠ ነው። ኢንሳይክሎፒዲያ ብሪታኒካ ግን በስህተት የፈረንሳይ ዜጎች ናቸው የመሰረቱት ይላል። ከዚራ የሚለው ቃል በዚያ የጣሊያን ወረራዎች ዘመንም ይታወቅ ነበር። የከዚራ ጥላዎች
የመጡት ግን በእንግሊዝ ወራሪዎች ዘመን ነው ሲባል የሰማው ይመስለኛል። ከዝግራ የሚለው ስም ከጥላዎቹ እንኳን የቀደሙ መሆኑ ሰፈሩ በጥላዎቹ ምክንያት እንዲያ ተብሎ እንዳልተጠራ ሊያስረዳ ይችላል። ጥላዎቹ በጣሊያኖች ዘመን ከነበሩ ግን ከዚራ የተገኘው ከዲራ ከሚለው የአረብኛ ቃል ነው የሚለውን መላምት መቀበል ይቻላል። ታዲያ የከዚራ ትክክለኛ ፍቺ ምንድን ነው? ለጊዜው የተቆረጠ መልስ የለኝም። ወደፊት ስለ ድሬዳዋ የሚያጠኑ ምሁራንን ነገሩን ከምንጩ አጥርተው አጥጋቢ ምላሽ እንደሚሰጡበት የምተማመን የቤት ስራው ለእነሱ ተን ብናልፍ ይሻላል። ከላይ እንደገለጽኩት ከዚራ የድሬዳዋ አንድ ክፍል ሆኖ የተመሰረተው በኢጣሊያኖች ወረሮች ዘመን ነው። ከዚያ የሰዎች መኖሪያ ክፍለ ከተማ ነው የሚለው ልማድ ከጣሊያኖች የተወረሰ ነው። ታዲያ በጥንቱ ዘመን በሰፈሩ የሚኖሩት በአብዛኛው ውጭ ዜጎች እንጂ ኢትዮጵያን አልነበሩም። በተለይም ግሪኮች፣ አረቦች፣ ፈረንሳዮች፣ አርመኖች እና ጣሊያኖች በብዛት ይኖሩበት ነበር። በኋላ ላይ ደግሞ እንግሊዛውያን የሰፈሩ መንደርተኛ ሆኗል። እስከ ዛሬ ድረስ በሰፈሩ የሚታዩት ማራኪና ለአይን ቀለል ያሉ ህንፃዎች በእነዚያ የውጭ ዜጎች ነው የተሰሩት። ድሬዳዋን ያሳምሯት የገዚራ ጥላዎች መነሻ እነዚያ የውጭ ዜጎች እንደ ንዳድ የሚያቃጥለውን የድሬዳዋ ሙቀት ለመቀነስ በአካባቢው ሲሰሩ የነበረው የዛፍ ተከላና የጽዳት ስራ ነው። በዚህ ዘመን ግን ከዚራ የመኖሪያ ሰፈር ብቻ እንዳይመስላችሁ፣ በርካታ የመንግስት መስሪያ ቤቶችና የድሬዳዋ ታዋቂ ትምህርት ቤቶች የሚጎበኙበት ሰፈር ነው። በአፄ ኃይለስላሴ ዘመን የተገነባው የድሬዳዋ ቤተ መንግስት፣ የድሬዳዋ ካቶሊክ ካቴድራል፣ የአሊያንስ ኢትዮ ፍራንሲስ፣ የድሬዳዋ ቅርንጫፍ ጽሕፈት ቤቶች እና ሌሎችም ዘመናዊ ህንፃዎች ይገኙበታል። ስለ ከዚራ ይህን ካልል ስለ ሌሎች የድሬ ሰፈሮች ደግሞ እስቲ ትንሽ እናውጋ። የድሬ ሰፈሮችን በሙሉ እንዘይራቸው እንዴ? ከየትኛውን ጀምር? የትኛውን እናስቀጥል? በእውነቱ ግራ የሚያጋባ ጥያቄ ሆኖብኛል። የእኔ ችግር ሰፈሮቹም አንድ በአንድ ማየት እንኳን አይደለም፣ የመጽሐፋችን አቅም የተገደበ ሆኖ እንጂ። ሁሉንም ሰፈሮች በተመሳሳይ መልኩ የማላቃቸው መሆኑ ተጨማሪ ችግር ሆኖብኛል። አንዳንዶቹን እንደ እጄ መዳፍ ነው የማውቃቸው። በአንዳንዶቹ ላይ ያለኝ እውቀት ደግሞ ከጥራዝ ንጥቅነት ይሻላል። አንዳንዶቹን ግን በጭራሽ አይቻቸውም አላውቅም። ስማቸው አልሰማቸውም ሰፈሮች ኖሩ እንደሚችሉ ገምታሉ። ስለዚህ በዚህ ዚያራችን ሁሉም ሰፈሮች በዝርዝር ማየቱ ቀርቶም በሰፈሮቹ ታሪካዊ ዳና ላይ ብናተኩር ይሻላል። የዚህ መጽሐፍ ሁለተኛ ክፍል የሚዘጋጅ ከሆነ ያኔ ሰፈሮቹን በዝርዝር እንደማስዳሰስ ከወዲሁ ቃል እገባላችሁ። ለጋህርና መጋላን ግን በዚህ መጽሐፍ በስፋት እናያቸዋለን። ከድሬዳዋ ሰፈሮች መካከል አንዳንዶቹ ጥንት በነበራቸው ስያሜ የሚጠሩ መሆናቸውን በቀላሉ መረዳት ይቻላል። የተወሰኑ ስያሜዎች ደግሞ በንግድ መስፋፋት የተገኙ ናቸው። አንዳንዶቹም ከህዝቡ ማህበራዊ ህይወት ጋር የተቆራኙ ናቸው። በጥቂቶቹ ላይ ግን የድሬ ልጆች የፈጠራ ጥበብ ይታያል። እስኪ ሁሉንም በምሳሌ ላስረዳ። ለገ ሀሬ በቅርብ ዘመን የመጣ ስያሜ አይመስልም። ለገ ሀሬ በኦሮምኛ የአህያ ወንዝ ነው። እንደምገምተው ወንዙ የሚሰፈስበት በአንደኛው ስፍራ አህዮችን ውሃ ለማጠጣት ይዘወትር ነበር። ደግሞ በዚሁ የአህዮች ማጠጫ ስፍራ ወንዙ ጥልቀት አልነበረውም። ምክንያቱም በተለምዶ እንደምናውቀው አህዮች ጥልቀት ባለው ወንዝ አቅራቢያ እንዲደርሱ አይደረግምና። ታዲያ የድሬዳዋ ህዝብ በአንድ ወቅት የመጠጥ ውሃ የሚያገኝበት ዋነኛ ወንዝ ይኸው ለገ ሀሬ እንደሆነ ታሪክ አዋቂዎች ያወሳሉ። ለዚህም ይመስላል አሊ ቢራ እንዲህ በማለት ሲዘፍነው ድሬዳዋቱ ዱጋ ቢሻን ለገ ሀሬ ጃለላ ከነ ተከቱ ሂናርገሬ። በአማርኛ ሲመነዘር እንዲህ ለሆነ የለገ ሀሬን ውሃ የሚጠጣው የድሬዳዋ ነው። እንዲህ አይነት ፍቅር ያለ ዛሬም አላየሁ እንደማለት ነው። በድሬዳዋ ከተማ ገንደ በኦሮምኛ ሰፈር ማለት ነው የሚል የመነሻ ቅጥያ እየተጨመረባቸው የሚጠሩ በርካታ ሰፈሮች አሉ። ገንደ ቆሬ፣ ገንደ ጋራ፣ ገንደ ምስኪን እና ገንደ ቱሽቱሽ ጥቂቶች ናቸው። ገንደ ጋራ በኦሮምኛ ኮረብታማ ሰፈር ወይንም በኮረብታ ላይ ያለው ሰፈር እንደማለት ነው።
በርግጥም ሳፈሩ የሚገኙ በኮረብታ ጥግ ነው። ገንደ ቆሬ ቃል በቃል እሹሃማው ሰፈር ለማለት ቢመስልም አውዳዊ ፍቹ እሹሃማ ዛፍ ያለበት ሰፈር የሚሆን ነው። እንደዚህ አይነት ስሞች በመላው የኦሮሞ ምድር የተለመዱ መሆናቸው ጥንታዊነታቸው አያጠራጥርም። ገንደ ምስኪን እና ገንደ ቱሽቱሽ የተሰኙ ስሞች የድሬ ልጆች ፈጠራ ውጤቶች መሆናቸውን በግልጽ ያስታውቃል። ገንደ ምስኪን የድሃ ሰፈር ማለት ነው። ስያሜው ለምን እንደወጣ ባይታወቅም በአንድ ወቅት በልመና የሚተዳደሩ ወገኖች ደሳሳ ጎጆዎችን ከጆንያና ከመዳበሪያ ከረጢት ቀልሰው የኖሩበት ሰፈር ሊሆን እንደሚችል ይገምታሉ። ይሁንና ሰፈሩ በአሁኑ ወቅት የድሃ ሰፈር የሚያስብለው አንዳች ገጽታ የለውም። ገንደ ቱሽቱሽ የሚለው ስያሜ በመደበኛ የቃላት አጠቃቀም ውስጥ አይገኝም። በድሬ ልጆች አነጋገር ቱሽቱሽ ሲባል በአማርኛ ዝባዝንኪ ወይም ቅላቅንቦ ወይ ደግሞ ኮተት እንደምንለው ነው። ከዚህም ሌላ ቱሽቱሽ የሚለው ቃል ልክስክስ፣ ዝተት ወይም ውዳቂ በሚሉ ቃላት መፍታት ይቻላል። ሰፈሩ እንዲህ ተብሎ የተጠራው አለ ምክንያት አይመስላችሁ? የድሬዳዋ ልጅ የሆነው ፈክሪ ተውፊቅ የተባለ ወንድማችን ምክንያቱን ሲያብራራል እንዲህ ይለናል። በቀድሞ ዘመናት በዚህ ሰፈር ሴተኛ አዳሪዎች ይበዙበት ነበር። በተለይ ከሌላ አካባቢ ወደ ድሬዳዋ የተፈናቀሉ ሴተኛ አዳሪዎች የሚከትሙበት በዚህ ሰፈር ነበር። በመሆኑ የድሬ ህዝብ የሴተኛ አዳሪ ሰፈር ከማለት የቱሽቱሽ ሰፈር ወይም የልክስክስ ሰፈር በማለት ሰየሙት። ቀብሪ ዶሌ በኦሮምኛ የልጆች መቃብር ማለት ነው። በድሮ ጊዜ ልጆች የሚቆበሩበት ስፍራ ስለነበረ ነው ሰፈሩ እንዲህ ተብሎ የተጠራው። አምስተኛ የሚባለው ሰፈር ስያሜውን ያገኘው ደግሞ የምስራቅ እዝ አካል የነበረው አምስተኛ እግረኛ ብርጌድ በስፍራው ይቀመጥ ስለነበረ ነው። በሐረር ከተማ አራተኛ የሚባል ሰፈር እንዳለ ልብ ይሏል። አሸዋ ከደጃቱ ወንዝ የሚወርደው ጎርፍ ድሬን ከከበቧት ተራሮች እና ሸንተረሮች እያጠበ የሚወስደውን አሸዋማ አፈር የሚያራግፍበት ስፍራ ነው። በመሆኑ በዚህ ስፍራ የተቀለሰው ሰፈር አሸዋ ተብሎ ተጠርቷል። በታዋቂ ኩባንያ ስሞች የሚጠሩ ሰፈሮችም አሉ። ለምሳሌ ያህል ኮካኮላ፣ ኮቶኒ እና ኮኔል ይጠቀሳሉ። ኮካኮላ የኮካኮላ ፋብሪካ የሚገኝበት ሰፈር ነው። ኮቶን ደግሞ የድሬዳዋ ጨርቃጨርቅ ፋብሪካ ያለበት ሰፈር ነው። ኮኔል ግን በዚህ ዘመን ያለ ድርጅት አይደለም። በኃይለሥላሴ ዘመን ለድሬዳዋ ከተማ የኤሌክትሪክ መብራትና ኃይል ያቀርብ የነበረ የኢጣሊያን ነጋዴዎች ኩባንያ ነበር። ይህ ኩባንያ በ1967 ሲወረስ ባለቤቶቹ ሀገር ጥሎ ሄደዋል። ሆኖም ከድሬዳዋ ሰፈሮች መካከል እንደ አንዱ እስከ ዛሬ ድረስ በኩባንያው ስም ኮኔል እየተባለ ነው የሚጠራው። ፈረስ መጋላ የድሬዳዋ ዋነኛ የአውቶቡስ መናኸሪያ ያለበት ሰፈር ነው። ፈረስ መጋላ የሚባለው መናኸሪያ ነው። የዚህ ስም መነሻ ሀረርጌ በተሰኘው መጽሐፊ ውስጥ በዝርዝር ገልጬዋለሁ። ለመድገም ያህል ግን በአጭሩ ነው የፈረስ መጋላ ትክክለኛ አጠራር ፈረስ መጋላ ነው ነበር። በሐረሪ ቋንቋ የፈረስ ገበያ ማለት ነው። በሐረር ከተማ እምብርት ላይ ያለው ፈረስ መጋላ ነበር እንዲህ ተብሎ ሲጠራ የነበረው። ያ ስፍራ በእርግጥም በጥንቱ ዘመን የፈረስ ገበያ ነበር። ያ ዘመን አልፎ ተሽከርካሪ ወደ ሐረር ሲገባ ደግሞ ፈረስ መጋላ የአውቶቡሶች የተሳፋሪ ማውረጃ መጫና ቦታ ሆኖ ሲያገለግል ኖረ እና ሀረጉ የአውቶቡስ መናኸሪያ የሚል ፍቺ የያዘ። በመሆኑ አውቶቡስ ወደ ድሬዳዋና ሌሎች የምስራቅ ኢትዮጵያ ከተሞች ሲገባ የተሳፋሪ ማውረጃ እና መጫኛ ቦታ ሁሉ ፈረስ መጋላ እየተባሉ ይጠሩ ወቅተዋል። አሁን ደግሞ የድሬ ቡቃያዎችና እንግዶች እናያለን። ድሬዳዋ ታሪክ ሰሪ ናት። ታሪክን ሰርተው ያሰሩ የሀገር አውራዎችም አብቅላለች። እስኪ ለበረካ ያህል ጥቂት የድሬ ቡቃያዎቹን ላስተዋውቃችሁ። ዶክተር ጌታቸው ቦሎዲያ የሚባል እውቅ ባዮኬሚስት እዚህ ሀገራችን ውስጥ ነበር። ይህ ምሁር በሙያው በጣም ጂኒየስ ስለነበር በምስራቅ አፍሪካ ባሉ ዩኒቨርሲቲዎች ሁሉ በፕሮግራም እየተዘዋወረ ያስተምር ነበር ይባላል። ታዲያ ይህንን ሰው ከባዮ ኬሚስትሪው በላይ ስመገናን ያደረገው ወደር የለሽ ድፍረቱ፣ ሞገደኝነቱና
ለጣፊነቱ ነው። እጅግ የሚበዙ ምሁራንም አፋቸውን ሸብቦ ዝምታን በመረጡበት የድርግ ዘመን የተሰማውን ሁሉ ፊት ለፊት ይናገር ነበራሉ። በዚያ ላይ የተያለ ስብዕናውም በሕይወት እያለ ተረት እስከ መሆን ደርሷል። እነሆ ያ ሞገደኛ ዶክተር የድሬ ቡቃያ ነበር። ምናልባት ድሬ ግልጽነቷን አውርሶ ይሆናል። ሌላው ዶክተር አብዱል መጂድ ሁሴን ለየት ያለ ምሁር ነበር። ወጣት እያለ የ1960ዎቹን ስመገናና ህቡ ፓርቲ የነበረው ኢህአፓ ታጋይ ፋኖ ሆኖ እስከ አሲምባ ተራራ ድረስ ዘምቷል። የደርግ መንግስት ወድቆ ኢህአዴግ ስልጣን ሲይዝ ደግሞ የትራንስፖርት መገናኛ ሚኒስትር ሆኖ አገልግሏል። ታዲያ ዶክተር አብዱል መጂድ ከኢህአዴግ ጋር እየሰራም እንኳን ተቃዋሚዎች ዲሞክራት ነው ብቃት አለው ይሉ ነበር። በቅርቡ ፕሮፌሰር መስፍን ወልደማርያም የኢትዮ ሱዳን ድንበርን አስመልክቶ ገለጻ በሰጡበት ወቅት አብዱል መጂድ ባደረጋቸው ጥናቶች ላይ በጎውን ሲናገሩ ሰምቼ በጣም ነበር የገረመኝ። ዶክተር አብዱል መጂድ በአንድ ሰሞን አልኢቲሃድ የተሰኘ ቡድን በሰነዘረበት ጥቃት በቆሰለበት ጊዜ የዓለም መገናኛ ብዙሃን መነጋገሪያ ለመሆኑ በቅቷል። በኢትዮጵያ ሶማሌ ክልል ይታይ የነበረውን የስልጣን ሽኩቻና የሰላም መደፍረስ በማረጋጋትም ስሙ ተጠቃሽ ነው። እነሆ ይህም ሰው የድሬዳዋ ቡቃያ ነበር። ዶክተር አብዱል መጂድ የሚኒስትር ስልጣኑን ለቆ ወደ ውጭ ሀገር ሲሄድ በሌላ ድሬዳዋ ልጅ ነው የተተካው። ስሙ አምባሳደር ማህሙድ ድሪድ ይባላል። አምባሳደር ማህሙድ የትራንስፖርትና መገናኛ ሚኒስቴር፣ የማዕድን ሚኒስቴርና የባህልና ቱሪዝም ሚኒስትር በመሆን አገልግሏል። ከ2003 መጀመሪያ ጀምሮ ግን በግብፅ የኢትዮጵያ አምባሳደር በማገልገል ላይ ይገኛሉ። እኚህ ሰው ከሌሎች የመንግስት ባለስልጣናት የሚለዩት በርካታ ቋንቋዎች የሚናገሩ በመሆናቸው ነው። በዚህም መሰረት ሶማሊኛ፣ አማርኛ፣ ኦሮምኛ፣ ትግርኛ፣ አረብኛ፣ እንግሊዝኛ፣ ፈረንሳይኛ እና ሀረሪ ቋንቋዎችን ይናገራሉ። ከዚህ በተጨማሪ አምባሳደር ማህሙድ ከፍተኛ የስዕል ችሎታ አላቸው። ደራሲና ጋዜጠኛ ካሳይ ገብረ እግዚአብሔር የብዕር ዘመራ በሚል ርዕስ ላሳተመው መጽሐፍ የሽፋን ስዕል የሰሩት የድሬዳዋ ተወላጅ የሆኑት አምባሳደር ማህሙድ ድሪድ ናቸው። ሚግ የተባለውን የብሔራዊ ቡድናችን ተጫዋች ታውቁት የለ? ሊቢያ ያዘጋጀውን የ13ኛ የአፍሪካ ዋንጫ ውድድር ሲነሳ በቅጽል ስሙ ሚግ እየተባለ የሚጠራው የማህሙድ ኡስማን ስምም አብሮ ይነሳል። ኢትዮጵያ ለዚህ ውድድር ለማለፍ የቻለችው ሚግ ባስቆጠራት ቆራጥ ተጋድሎ እንደነበር ይዘከርለታል። ሚግ ቅጽል ስሙ ያገኘው ሜዳ ውስጥ ሲገባ በሚያሳየው ፍጥነትን የተሞላበት እንቅስቃሴ ነው። ይህ ተጫዋች በታሪክ የሚታወስበት ሌላኛው አድራጎቱ ለሶስት ብሔራዊ ቡድኖች ለኢትዮጵያ፣ ሶማሌና ጅቡቲ የተጫወተ ብቸኛ የኢትዮጵያ ተወላጅ መሆኑ ነው። እንግዲህ ሚግንም ያፈራችው ውቢቷ የድሬዳዋ ከተማ ናት። ትንግርቶችን ማሳየት የማያልቅባት የበረሃ እንቁ። በዚህ ዘመን በመረሳት ላይ ያለ ሌላ እውቅ ስፖርተኛም አለ። መሐመድ ሮጎራ ይባላል። ይህ ልጅ ሀገራችን ካፈራቻቸው እውቅ ብስክሌተኞች አንዱ ነው። ለሶስት ተከታታይ ዓመታት በ1971፣ 72፣ 73 የኢትዮጵያ ሻምፒዮናንም ነበር። እንደ አውሮፓውያን አቆጣጠር በ1980 በተደረገውም የሞስኮ ኦሎምፒክም ተሳትፏል። እንግዲህ ይህንንም ስፖርተኛ ያፈራችው ድሬዳዋ ናት። ሀዲያ ሱፐር ማርኬት በመሀል አዲስ አበባ ጊዮን ሆቴል አጠገብ ነው የሚገኘው። የዚያ ሱፐር ማርኬት ባለቤት ወይዘሮ ሀዲያ ሙሐመድ ጎንጂ ትባላለች። ወይዘሮ ሀዲያ ከሱፐር ማርኬቱ በተጨማሪ ኤችኤችኤም ትሬዲንግ የሚባል የንግድ ድርጅት ባለቤት እና ስራ አስኪያጅ ነች። ይቺ ታዋቂ የንግድ ሰው የተወለደችው በድሬዳዋ ነው። ከሽማግሌዎች እና ከሌሎች ሰዎች አንደበት እንደሰማሁት የእርሱ አባት የሆኑት አቶ ሙሐመድ ጎንጂ አፄ ኃይለሥላሴ ወደ ድሬዳዋ ብቅ ባሉበት ጊዜ መስተንግዶን ከሚመሩት አስተናባሪዎች አንዱ ነበሩ። የጅቡቲው ፕሬዚዳንት ዑመር ኢስማኤል ዑመር ጌሌ አማርኛ ሲናገሩ በኢትዮጵያ ቴሌቪዥን አይታችኋቸው ታውቃላችሁ አይደል? ታዲያ እርሳቸው የሚያውቁ ሰዎች ኦሮምኛንም ልክ እንደ አማርኛ እንደሚያቀላጥፉ ነግሮኛል። እኚህ ሰው የድሬዳዋ ተወላጅ በመሆናቸው ነው ቋንቋዎቹን የለመዱት። ድሬ ያፈራቻቸው ሌሎች ቡቃያዎችስ? ለምሳሌ ዶክተር ፍቅሬ ቶሎሳ፣ ጀነራል ለገሰ ተፈራ፣ ካፒቴን አህመድ ቅሎ ወዘተ እያልን መቀጠል እንችላለን። ለጊዜው ግን በዚሁ ይብቃል።
አሁን ደግሞ ስለ ድሬዳዋ አውራው አሌ ቢራ ትንሽ እናወራለን። አሁን ከማንም በላይ በትዝታ ባህር ውስጥ የመወርወር ኃይል ያለው የድሬ ቡቃያ ክቡር ዶክተር አሌ ቢራ ነው። በሁሉም ኢትዮጵያ እንደተወደደ 50 ዓመታትን ያስቆጠረ የኪነ ጥበብ ሊቅ በጣፋጭ አንደበቱና በምትሃታዊ ድምፁ ሙዚቃ የዓለም ቋንቋ የሚለውን ብሂል በተግባር ያስመሰገረ የዜማ ንጉስ ነው። አሌ ቢራም ከድሬ ነጥሎ ማየት አይቻልም። ድሬዳዋም ከአሌ ቢራ ጋር ዘወትር ትነሳለች። እርሱም ይህችን ውብ ከተማ በጣም ይወዳታል፣ ያሞካሻታል፣ ይዘክራታል። ይህ አጃይበኛ ሰው በቦክስ ጊታር ደህና አድርጎ መጫወት እንደለመደ ለድሬዳዋ እንዲህ ብሎላት ነበር። አላቲን ድሬዳዋ ፎን መሌ ለፌ ሂኛቲን ጀቲ መጋሌን ድሬዳዋ ነማመሌ ሂንዱቢ ሲንጀቲ። በዚህ ግጥም እንዲህ አሌ ቢራ ድሬዳዋን በጥበብ ስራዎቹ መዘከር የጀመሩ አሊ በዚህ ባህላዊ ግጥም ሁለት ተቃራኒ ባህሪያትን ነው እንደ አንድ አምሳያ ያደርጉ ለመግለጽ የፈለጉ፣ የድሬዳዋ ጭልፊትና የድሬዳዋ ጉል። የእያንዳንዳቸው ፍላጎት ምን እንደሆነ ለማወቅ የግጥሙ መልእክት ወደ አማርኛ መልሰን ነው። የድሬዳዋ ጭልፊት ስጋ እንጂ አጥንታት ብሉ እንዳለች፣ የድሬዳዋ ግቡልም ከኔ በቀር ሌላውን አታናግሩ ትላለች። ጭልፊቷ አጥንታት ብሉ ያለችው ለወንብድና ተግባሯ እንደሚመቻት በማሰብ ነው። ሰዎች ስጋውን ትተው ወደ አጥንቱ ጎራ ካሉ እርሷ ጦማ ማደሯ ነው። ከሰዎች እጅ እየተሞለጨፈች ከእርሷ የምትሞላበት ስጋ ብርቅ ሊሆንባት ነው። ስለዚህ ያንዳየው ለድሬ ነዋሪዎች የምን አጥንት ማሳደድ ነው፣ ስጋውን ጠንካራ አድርጋችሁ ያዙ እንጂ እያለች የብልጠት ምክር ትሰጣለች። ታዲያ አሌ ቢራ አጥንት አትብሉ ትላለች። ያለው ነገር ጨዋታ ብቻ እንዳይመስላችሁ፣ የድሬዳዋ ነዋሪዎች ልክ እንደ ሀረሪዎቹ አጥንትን በሁልበት መረህ የአብሽ ወጥ ውስጥ መጨመር እንደ ባህል ከያዙት በጣም ቆይተዋል። እናቶች ወደ ሱጉያ ቤት ልኳንዳ ማለት ነው ሄደው በስጋ ፈንታ አጥንት ሸምቶ የሚመለሱበት ጊዜ ብዙ ነው። ይህ ነገር ቀጣይ ሆኖ ከዘለቀ የጭሉሉያ ህልውና አደጋ ውስጥ መውደቁ ነው። ይህን አደጋ ለመከላከል ነው አጅሪት ምክርን ካችሁ በሚላ ከሆን ስጋውን ተመገቡ እያለች የምትለፈፈው። የድሬ ቆንጆ ከኔ በቀር አታናግሩ የማለቷ ሚስጥር ግን ከጭልፊቷ እኔ ከሞትኩ ሰርዶ አይብቀል አይነት ብሂል ይለያል። በአሊ አንደበት ሊነገር የተፈለጉ የድሬዳዋ ጉብል ከሁሉም ትበልጣለች የሚል መልእክት ነው እንጂ የድሬ ጉብል ራስ ወዳድ ናት ለማለት አይደለም። የድሬ ልጅ በራስ ወዳድነት በጭራሽ አይጠማም። አሌ ቢራ የተወለደባትና አፈር ፈጭቶ ያደገባት ድሬዳዋ በዘፈኖቹ ጣልቃ ማንሳቱን ይደጋግማል። ስለ ለጋሬ ባወሳበት ዘፈን እንደገና ድሬን እንዲህ ብሏታል። ድሬዳዋ ጅራ ጅቡቲ ማልጄና አቶ ኑፍ ኢብሲቱ ቲርካ ማሌጄና። ድሬዳዋ ከልቡ ለሚወዳ ሰው ድሬ ትበቃዋለች። ከድሬ ሁሉንም ያገኛል፣ ከድሬ ሁሉንም ማየት ይቻላል። የዚህ ግጥም መልእክት እንዲህ ነው። ወደ አማርኛ ስለመለሱ እንደዚህ ይሆናል። ድሬዳዋ ነው ያለነው ጅቡቲን ምን እንላታለን? የአንቺ ፊት እያበራልን ኩሬንቲን ምን እንለዋለን? አሌ ቢራ በመጀመሪያ መስመር ድሬዳዋ ከጅቡቲ አታንስም የሚል መልእክት ለማስተላለፍ ነው የፈለጉ። በሁለተኛ መስመር ደግሞ የድሬዳዋ ጉብል አስተውሎ ለሚመለከት ሰው ከኮረንቲን በላጭ ሆና እንደምትገኝ ነው የገለጸል። በእርግጥም በላጭ ናት። በነገራችን ላይ ሁለተኛው መስመር ያለው ኩሬንቲ የሚል ቃል አስተውላችሁ ላኛል አይደል? እስከ ቅርብ ዘመን ድረስ የኤሌክትሪክ መብራት በአማርኛ በዚህ ስም ነበር የሚጠራ። ወደ ድሬዳዋ ወይም ወደ ሌሎች የሐረርጌ ከተሞች ከወረዳችሁ ግን መብራቱ ትሪክ እየተባለ ሲጠራ ትሰማላችሁ። አሌ በዚህ ዘፈኑ ድሬዳዋ ያለችበትን ጥንታዊ እና ዘመናዊ በአንድ ላይ አገናኝቶ ያወሳው። ለምሳሌ የለጋ ሀሬ ውሃ የሚጠጣው ጥንት እንጂ በዚህ ዘመን አይደለም። ትሪክ ደግሞ ዘመናዊነት ያስገኘው ስልጣኔ በረከት ነው። ታዲያ አሌ ቢራ በዚሁ ዘፈን ማብቂያ ላይ ወደኋላ ርቆ ሄድና ድሬዳዋ ራሷን የቻለች ከተማ ሆና ከመጠንሰሷ በፊት አካባቢ
የሚታወቅበትን የከብት እርባታ ባህል እንደዋዛ ይጠቅሰዋል። እንዲህ እያለ ኬንያ፣ ድሬዳዋ፣ ሎንቱሎን፣ ሀይሳ፣ ዋሂሲቲ፣ ዳሜ ዋን፣ ቀልቢ ፈይሳ። በእነዚህ ስንኞች ለማለት ተፈለገ ወደ አማርኛ ቢመለስ እንዲህ ሊሆን ይችላል። በእኛ ድሬዳዋ ከብት ነው ከብትን የሚያግደው፣ ቀልብን የሚፈውስ ነገር ወደ አንቺ ልስደድ እንደማለት ነው። አንድ ከብት ሌላኛውን ከብት ያግዳል እንዴ? እኛ በምንኖርበት ዓለም እንደዚህ አይደረግም። ነገር ግን በኦሮሞ ባህል ውስጥ የአድማጩን ጆሮ ለመሳብ ሲባል ነገሮችን ውብ በሆነ መልኩ በማጋነን እንዲህ አይነት ግጥሞች መቅጠም ይቻላል። ይህ ነው እንግዲህ አሊ ቢራ እውነተኛ የድሬዳዋ ይህ ክቡር ሰው ወደ ሙዚቃዊ ዓለም የገባው እንዴት ይመስላችኋል? ደስ የሚል ታሪክ ነው አለው። ነገር ግን እሱ እነዚህ ከማወጋችሁ እናንተ ራሳችሁ ብትደርሱበት ይሻላል። ታሪኩ በዚሁ መጽሐፍ ስለምታገኙ አቦ ንቃ ብላችሁ ጠብቁ። አሊ ቢራ በ1940ዎቹ መጀመሪያ ላይ ገንደ ቆሬ በተሰኘው የድሬዳዋ ሰፈር ነው የተወለደው። ሙዚቃን በዚያች የትውልድ መንደር ውስጥ ሲጫወት ከቆየ በኋላ ወደ አዲስ አበባ ማዕከላዊ ኦርኬስትራ የድሮ ክቡር ዘበኛ ኪነት ተሻገረ። በማዕከላዊ እዝ እያለም የመጀመሪያ በሉን አልበሙን በሸክራ አስቀረጸ። ከማዕከላዊ እዝ ከለቀቀ በኋላ በ1970ዎቹ ዝነኛ በነበሩት አይቤክስ እና ኢትዮ ስታር ባንዶች ሲሰራ ሰነበተ። በ1977 ግን ስዊድናዊት ባለቤቱ ባደረገለች ጉትጎታ ሀገር ጥሎታል። በ1980ዎቹ መጀመሪያ ላይ ወደ አሜሪካ ተሻገረ። እንዲህ ከተዘዋወረ በኋላ በሀገረ ካናዳ ተደላድሎ ተቀመጠ። እነሆ ዛሬም በቋሚነት የካናዳ ነዋሪ ነው። ነገር ግን ወደ ሌሎች ሀገሮችም ወጣ ገባ ይላል። አሊ በሄደበት ሁሉ ድሬዳዋን ረስቷት አያውቅም። ከመድረክ ላይ በሚወጣባቸው አጋጣሚዎች ሁሉ የድሬ ትዝታዎቹን እያነሳ መጫወት የዘወትር ልማዱ ነው። ወደ ሀገር ቤት መመላለስ ከጀመረበት ጊዜ ጀምሮ ድሬን ይጎበኛታል፣ ይደሰትባታል። አሊ ቢራ በሙዚቃው አንቱታን ለመጎናጸፍ የበቃው ገና በታዳጊነቱ ነው። የሰው ፋይዳ እና ደረጃ መመዘን የሚችለው የድሬ ህዝብ ነው ክብር አድናቆቱን የደራረብለት። ከየትኛውም ሽልማት የሚበልጠው ደግሞ የህዝብ ፍቅር ነው። በተለይ በሚያውቁትና በተወለዱበት ህዝብ መወደን የመሰለ ክቡር ነገር የለም። ድሬ የሰጠችን ይህ ውድ ቅርሳችን ሁሉ ይግባ እንላለን። እርሱ ያበቀለችው ውቢቷ ከተማም ለዘላለም ትለምለም። በቀጣይ ክፍል ደግሞ ቀጣይ ስለ ድሬ የተጻፉትን ከመጽሐፉ የቀጠሉትን ታሪኮች ይዤላችሁ ቀርባለሁ። አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳትረሱ።